አገርን ፍለጋ የጨርቋን ጫፍ ጥለት ባባራነቶ ባንድራ ያለበት ጭምድድ አርጎ ይዞ ህፃኑ ጠየቀ ግራቀኝ ያየ እየተሳቀቀ አገራችሁ ሂዱ ሰዎቹ የሚሉን የት ነው አገራችን ጥለትሽ ላይ ያለው ያገርሽ መለያ የት ናት ኢትዮጵያ የት ጋር ተጀምራ የት ጋር ነው የምታልቀው አፈርና ወንዙ ባህል ሃይማኖቱ የት ጋር ነው የሚለየው እዚህ አይደለችም ወደ ምን ሄድበት ዚያናት ኢትዮጵያ ወተን ነበር አንዴ ከናታችን ጉያ ውስጦነን ውጭ ነበርን እንደዚህ ጨክነው አጣድፎ የሚገፉን ወዴት ነው ምን ሄደው ወዴት ናት አገሬ ወተን ነበር እንዴ ከአገር ከድንበሬ ሬቆይ ማማ እስቲ ልጠይቅሽ ጉዳችንን ልስማ ታላቅ ወንድማችን እውጭ አገር ሚኖረው እሱም ይባረራል ጦቢያን ይፈልጋል ንገርኝ ማማ ይሄን ነገር ልስማ ታዲያ እኔ ምንድነኝ ማነኝ በሞት የተለዩን ምሁር ገሞራው በግጥም ድርሰታቸው ስለ ኢትዮጵያዊነት ብዙ ብለው ነበር ህብረ ብዙ የሆነውን የኢትዮጵያዊ ስነ ብሔረሰብ ገጽታ ተንተርሰው ከዚያ በመለጠቅ ኢትዮጵያዊ ፍቅረ መድህን አንድ ሰው እንዲህ ብሎ ጠየቀኝ በማለት አብራርቶታል እስኪ እንከታተል ምንድነኝ ማን ነኝ መለሰም አንደኛ የእግዚአብሔር ፍጡር ሰው ነኝ ሁለተኛ ኢትዮጵያዊ ነኝ ሶስተኛ አራተኛ ይያለ ወደ ላይም ወደ ታችም ወደ ፊትም ወደ ኋላም ወደ ግራም ወደ ቀኝ ሲሳብ እና ሊቀጥል ይችላል ቁም ነገሩ ወዴት ማራመዱ ሰውን ሁሉ በሰውነቱ አንድነቱ መቀበሉ ነው እኔ ደግሞ እንደ ሰውነቴ ባገሬ ሆኜ ምንድነኝ ማን ነኝ ስል ጠየቅኩ ስለዚህ ኢትዮጵያዊ ነኝ አልኩ ቋንቋዬ ያ ወይንም ይሄ ሊሆን ይችላል አባቴ እናቱ አባታቸው ኦሮሞ እናታቸው ደግሞ አማራ እንደሆኑ ይናገሩ እንደነበር ይነገራል አባቱ ደግሞ አባታቸው ትግሬ እናታቸው ሳሆ እንደነበሩ ሰምተዋል እናቴ አባቷ በአባቱ ጉራጌ በእናቱ ደግሞ የሸዋ ኦሮሞ እንደሆነ ነግሮታል እናቷ ደግሞ አባቷ አማራ እናቷ አገው እንደሆኑ ነግራናታለች ኧረ ለኛም ለልጅ ልጆቻችን ትነግረናለች አዎ አስታውሳለሁ ነፍሱን ይማርና ያባቴን አባት እንዲሁ እንዲህ ምንድነኝ ማነኝ እኔ ከላይ እንደተጠቀሰው እንደ ወላጆቼ አባባል ብቻ ብሄድ እንኳ ካያቶቼ ሳልዘል ኦሮሞ አማራ ጉራጌ ትግሬ አገውና ሳሆነኝ ማለትም አይደል ወይ ቅድመ አያቶቼና ከዚያ በላይ ባልፍማ እነነቴ እየበዛ ዘመደ ብዙ መሆኔ አያጠያይቅም ተመስገን ነው ላወቀበት አሁን ባለትዳር ነኝ አግብቻለሁ ሚስቴ አባቷ አባታቸው ከንባታ እናታቸው ደግሞ ሀዲያ እንደሆኑ እንደነገሯት ነግራኛለች እናቷ ደግሞ አባታቸው አማራ እናታቸው ደግሞ የሐረር ኦሮሞ እንደሆኑ እንደሚናገሩ ትናገራለች ልብ በሉልኝ ለሁላችን ልብ ይስጠንና በአካሌ በሚስቴም በኩል እንዲሁ ስንቆጠር ከአያቶቹ አላለፍንም እንጂ ጨምረን እንበዛ ነበር ነገሩ በስተናል በእውነትም ብዙ ነን እንደው እንቁጠር ካልን እንጂ ከምር እንቁጠር ብንልማ መች ተዘልቆ ማሰቡም ያደክማል የምድር አሸዋ ይቆጠራል እንደው ብዙ ስንሆን አንድ ነን ማለቱ ይበጀናል ይቀጥላል ባለቤቴና እኔ ልጆች ወልደናል ልጆቻችሁ ምንድናቸው የማን ናቸው ለምታነቡቱ ለምትሰሙቱ ቀላል የቤት ስራ ሰጥቻለሁ ጥያቄ ወጣበትን ምንባብ እያነበቡ እንደመመለስ አይነት በእንግልጣሩ ኦፕን ቡክ ቴስት እንደሚሉት መሆኑ ነው ገና ይቀጥላል እኔ ግን ላበቃ ነው ለሳምንት ቆየን